ይህ ግድብ በአባይ ተፋሰስ ሀገሮች መካከል እንዲኖር ለምን ፈልገውና የሁሉንም ሀገሮች ጥቅም ለሚያስጠብቀው ትብብር መታሰቢያ ሐውልት እንዲሆን በሌላ አቅማችን ያበረከትነው አስተዋጽኦ መሆኑ እንዲታወቅልን እልፍ የጀመርናቸው ሀገራዊ የቤት ስራዎች ቢኖሩም አጠናቀናል ብለን እንድንደፍር ከመያነሳሱን የአባይ ወንዛችን ማደሪያው ግንባር ቀደም ነው። እንጨት ለቅማ ምግብ የምታበስል እናትና እህት ባለችበት ሀገር ኩራዝ ለማብራት ነጭ ጋዝ በቡትሌ ለመስፈር ከተማ የሚወጣ አባት ጧት ሲነሱ ካፍንጫቸው ጥላሸት የሚወጣ ህፃናትን ይዘን የኃይል አቅርቦትን አለመመኘት አቅም እንጂ ሀብት ሳናጣ መቆየታችን ቁጭት እዚህ አድርሶናል። ከእንግዲህ መቆጨት የለም፣ ካሁን በኋላ አቅም የለንም አይሰራም። ለሀገር እድገት ሀገር ሆብሎ እንደወጣ ዛሬም አልተመለሰም። ምክንያቱም የጀመርነውን መጨረስ የሚገባን በቁርጥ ቀን የኢትዮጵያ የሀገሬ ልጆች ዘብ እየተጠበቁ የውሃውን ሙሌት የሚጠባበቁት የትላንት ምኞት የዛሬ እውነታ ታላቁ የኢትዮጵያ ህዳሴ ግድባችን ከኃይልም በላይ ኃያል ሊያደርገን ቢዘገይም ወደ መዳረሻው ተዳርሷል። አንተ ሀገሬ ግርማን፣ አንተ ሀገሬ ኩራት፣ ሐሩሩ ፀሐይ ሳያቃጥላችሁ ወበቃማው ሙቀት ስፍራውን ሳያስለቅቃችሁ ከብረት በላይ ብረት ሆናችሁ በህዳሴው ግድብ ላይ ለተሳተፋችሁ፣ ከጉልበት ሥራ እስከ አመራር ሰጪነት ለተሳተፋችሁ፣ ከቃላትም በላይ ቃላት ከገለጸው አክብሮታችንን ካደረሰው እናመሰግናለን ስንል ከልብ እጅ ነስተናል። በሌላ በኩል እምነታችንን ወስዳችሁ ባዶ ተስፋን የመለሳችሁ የሀገሬ መሪና ወረኞች ይጀመራል ስትሉን አብረን ጀምረን ሊጠናቀቅ ነው ስንላችሁ ለምን ግድቡ ተሽጧል አላላችሁን? ኃይልን አፈቀው ኃያል ህዝብ አዋጡ ስትሉ መቀነቷን ለፈታችናት የወር ደሞዝ ሲባል ኪሱን ለገለበጠ አባት የሀገርን ስም ስታስቀድሙ ጡረታውን ለተወው አዛውንት ስለ ነገ ስታወሩ ወላጆቹን ዛሬን ያስተዋቸው ሕፃናትን ተስፋ ያጨለማችሁ የመሰላችሁና ከታላቁ የኢትዮጵያ ህዳሴ ግድብ ላይ ለወሰዳችሁም ቢሆን ዛሬ እንኳን ደስ ያለን የግለሰቦች ሐሳብ ሳይሆን የሀገር አንድነት፣ የሀገር ክብር፣ የሀገር ክንድ አሸንፏልና በድጋሜ እንኳን ደስ ያለን። ምክንያቱም እናንተም ብትሆኑ ኢትዮጵያዊ ናችሁና ግርማን፣ አንተ ሀገሬ ኩራት፣ እንደ ተጣላ ሰው ስትሸሽ ለዘመናት ለጀመርነው ግድብ ውሃን አጠራቅመን ኃይል በማመንጨት ዳግም ኃያል የምንሆንበት ጊዜው አሁን ነው። ናሁ ቴሌቪዥን አባይ አባይ